ሰላም እንዴት ናችሁ የእይታዬ ዩቲዩብ ቻናል ቤተሰቦች እንደምን አላችሁልኝ ሁላችሁንም በእያላችሁበት ሰላም ብያለሁ ዛሬም እንደተለመደው ወሳኝ በሆነ የቴክኖሎጂ መረጃ ተመልሻለሁ በዛሬ ቪዲዮ ላይ የማሳያችሁ ከስልካችን ላይ ሊኖሩ የሚገቡ ምርጥ 5 አፕሊኬሽኖችን የማሳያችሁ ይሆናል ሁሉንም አፕሊኬሽኖችን ፕሌይ ስቶር ላይ ስለምታገኙአቸው የፈለጋችሁትን በቀላሉ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ከዛ በፊት ግን ለዩቲዩብ ቻናል አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ የቴክኖሎጂ መረጃዎችን በቀላሉ ማግኘት ትችላላችሁ ወደ ቪዲዮ አምስተኛው አፕሊኬሽን ሾርትከት ሜከር የተባለ አፕሊኬሽን ነው ይህም አፕሊኬሽን እኔ ለብዙ ጊዜ ስጠቀመው የነበርና በጣም አስፈላጊ የሆነ አፕሊኬሽን ነው ይህ አፕሊኬሽን የሚያገለግለን የፈለግነውን ነገር በቀላሉ ዴስክቶፓችን ላይ ለማስቀመጥ ሲሆን ስልካችንን ብዙ ሳንነካካ የፈለግነውን ነገር መክፈትና መጠቀም እንችላለን ለምሳሌ በዚህ አፕሊኬሽን አማካኝነት የተለያዩ ፎልደሮችን ፋይሎችን ሴቲንጎችን ኮንታክት ሁሉንም ነገሮችን በቀላሉ ዴስክቶፕ ላይ ማስቀመጥ እንችላለን ለምሳሌ ሴቲንግ ማስቀመጥ ብንፈልግ ሴቲንግ ውስጥ እንገባና ሴቲንግ ሾርትከትስ እናደርጋለን ከሴቲንግ ሾርትከት ለምሳሌ አክሰሲቢሊቲ ከሆነ አክሰሲቢሊቲ ውስጥ እንጫነውና በቀላሉ አፕሊኬሽኑን ክሬት ሾርትከት የሚለውን በማዘዝ ሾርትከት ክሬት እንዲያደርግልን ያስችላል እንደምታዩት አሁን አክሰሲቢሊቲ የሚለውን ኦፕሽን ሾርትከት አዘጋጅቶልኛል ይህንን ሾርትከት በመነካበት ጊዜ በቀላሉ ከስልኬ አክሰሲቢሊቲ ውስጥ ገብቼ መጠቀም እችላለሁ አራተኛው አፕሊኬሽን በተለይ ዋይፋይ በግላችሁ ለምትጠቀሙ ሰዎች ወይንም በቤታችሁ ዋይፋይ ያስገባችሁ ሰዎች ካላችሁ አስፈላጊ የሆነ አፕሊኬሽን ነው ይህ አፕሊኬሽን የሚረዳን ማን በእኛ ዋይፋይ ላይ ገብቶ እየተጠቀመብን እንደሆነ ለመለየትና ማክ አድሬሱንም ለማወቅ ያስችለናል ይህ አፕሊኬሽን who use my wi-fi የተሰኘ አፕሊኬሽን ነው በዚህ አፕሊኬሽን አማካኝነት ከኛ ዋይፋይ ላይ የገቡትን ሰዎች በማወቅና ማክ አድሬሳቸውን በመያዝ ከዋይፋያችን ውስጥ ገብተን በቀላሉ ማስወጣትና እንዳይጠቀሙ ለማድረግ ይረዳናል በዚህ ጉዳይ ላይ አንድ ቪዲዮ አዘጋጅቼላችሁ ነበር ያላያችሁት ካላችሁ ዲስክሪፕሽን ቦክስ ላይና ኮሜንት ላይ አስቀምጥላችኋለሁ ገብታችሁ መመልከት ትችላላችሁ ሶስተኛው አፕሊኬሽን ከስልካችን ሊኖር የሚገባው አፕሊኬሽን ፑፊን ዌብ ብራውዘር የተሰኘ አፕሊኬሽን ነው ይህ አፕሊኬሽን ከሌሎች ብራውዘሮች ለየት የሚያደርገው ነገር ፍጥነቱ ነው በጣም ከሚገባው በላይ ፈጣን የሆነ አፕሊኬሽን ነው በትንሽዬ ኮኔክሽን የፈለግነውን ዌብሳይት በቀላሉ መክፈት እንችላለን ለምሳሌ በዚህ ብራውዘር አማካኝነት ዩቲዩብ ውስጥ መግባት እንችላለን ፌስቡክ መጠቀም እንችላለን ወይንም የፈለግነው ዌብሳይት ውስጥ ገብተን በቀላሉ መጠቀም የሚያስችለን አፕሊኬሽን ነው ስለዚህ አፕሊኬሽን የተብራራ ቪዲዮ አዘጋጅቼላችኋለሁ ዲስክሪፕሽን ቦክስ ላይ ሊንኩን ታገኙታላችሁ መጠቀም ትችላላችሁ ሁለተኛው አፕሊኬሽን እና ከስልካችን መኖር ያለበት አፕሊኬሽን ስክሪን ትራንስሌት የሚል አፕሊኬሽን ነው ይህ አፕሊኬሽን የሚረዳን ከኛ ስክሪን ላይ የሚታዩ ነገሮችን በሙሉ ወደኛ ቋንቋ ወደሚገባን ቋንቋ ትራንስሌት አድርገን ለመጠቀም ያገለግለናል ይህንን አፕሊኬሽን በመጠቀም ከፎቶዎች ላይ ያሉ ጽሁፎችን ከዌብሳይቶች ላይ ያሉ ጽሁፎችን እንዲሁም ሌላም ጽሁፎችን በቀላሉ ትራንስሌት አድርገን ወደ አማርኛ መገልበጥ እንችላለን በዚህ አፕሊኬሽን አማካኝነት ከ100 በላይ ቋንቋዎችን መተርጎም የሚያስችለን ሲሆን በቀላሉ ከፕሌይ ስቶር ላይ የምናገኘውና ምንም አይነት ክፍያ የማይጠይቅ በጣም ምርጥ የሆነ የትራንስሌት ማድረጊያ አፕሊኬሽን ነው በዛሬ ቪዲዮ ላይ በአንደኝነት ደረጃ ያስቀመጥኩት አፕሊኬሽን እና በጣም ወሳኙ አፕ ላስት ፓስ የተሰኘው አፕሊኬሽን ነው በዚህ አፕሊኬሽን በመጠቀም የተለያዩ ፓስወርዶችን አንድ ላይ ማስቀመጥ እንችላለን ለምሳሌ አካውንታችን ሃክ እንዳይደረገብን ወይንም በሌሎች ሰዎች ቁጥጥር ስር እንዳይወድቅብን ስንፈልግ የተለያዩ ዌብሳይቶች ላይ ሳይን አፕ በመናረግበት ጊዜ የተለያዩ ፓስወርዶችን እንጠቀማለን ለምሳሌ ለፌስቡክ ፓስወርዳችን የምንጠቀመውና ለትዊተር ለኢንስታግራም እና ለሌሎችም ፕላትፎርሞች የምንጠቀመው ፓስወርድ የተለያየ ሊሆን ይችላል በዛን ጊዜ አንዱ ፓስወርድ ከአንዱ ፓስወርድ ጋር ሊምታታብን እንዲሁም ጭራሹንም ፓስወርዱ ሊጠፋብን ይችላል ይህንን አፕሊኬሽን ስንጠቀም ግን
አፕሊኬሽኑን የምንቆልፍበትን ፓስወርድ ብቻ በማስታወስ ሁሉንም ፓስወርዶች ሴፍ በሆነ ቦታ ማስቀመጥ ይችላል። ይህንን አፕሊኬሽን ከተጠቀማችሁ የምትጠቀሟቸውን ማንኛውም ዌብሳይቶች እንዲሁም ሶሻል ሚዲያዎችን በሙሉ ፓስወርዶችን በአንድ ቦታ ላይ ያስቀምጥላችኋል። ከዛ እያወጣችሁ እናንተ የፈለጋችሁትን ዌብሳይት ውስጥ ገብታችሁ መጠቀም ያስችላችኋል። እሺ ጓደኞቼ የዛሬው መረጃ እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት ላይክ ማድረጋችሁን አትርሱ። ለጓደኞቻችሁም ሼር አድርጉላቸው። በቀጣይ ቪዲዮ እስከምንገናኝ ድረስ ባይ ባይ ቻው።